ሰላም ጤና ይስጥልኝ ውድ ፕሮግራማችን ተከታታዮች፣ ዛሬ ያንብለት ቤት ይዤላችሁ መጥቻለሁ። ቤቶቹን ያያየን ስለ ዋጋዎች ዋጋቸው የት እንደሚገኙ እንወያያለን። አብራችሁን በመቆየት መረጃ አግኙ። ቤቱም ይስማማችሁ ከሆነ እንድትገዙ ተጋብዛችኋል። መልካም ቆይታ። እሺ ውድ ተመልካቾቼ፣ የምትመለከቱት ቤት አያት ነው የሚገኘው። ካሬውም ስፋቱም 250 ካሬ ነው። ቪላ ቤት ነው። በጥሩ የመኖሪያ መንደር ውስጥ ይገኛል። ይህ ቤት እንግዲህ በጥሩ በባለ 3 መኝታ ቅርጽ የተሰራ ነው። መብራት ውሃም በደንብ ገብቶለታል። እንደምታዩት መብራቶቹም በርተዋል፣ ውሃም አለው። የዚህ ቤት እንግዲህ የመሸጫ ዋጋው ደግሞ 15 ሚሊዮን ብር ነው የተባለው። ቤቱን ተዘዋዝረን እናያለን። ድርድር ያለው ነው። በባንክ ለምትፈልጉ፣ በካሽም ለምትገዙ የቀረበ ነው። በጣም አሪፍ ተደርጎ በጥሩ ማቴሪያል የተሰራ ቤት ነው። እስቲ እየተዘዋወርን ክፍሎቹን እናያለን። እንደነገርኳችሁ 15 ሚሊዮን ብር ነው ዋጋው። መደራደር ይቻላል። እስቲ አብረን እየቆየን ሌሎች የቤቱን ገጽታዎች እንወያያለን። መልካም ቆይታ። እሺ ውድ ተመልካቾቼ፣ ቤቶቹን ክፍሎቹን እያየን እንገኛለን። አያት የሚገኘውን 250 ካሬ ስፋት ያለውን ቪላ ቤት እያየን ነው። መብራት ውሃ ያለው ቁም ሳጥን በሁሉም አስፈላጊ ነገሮች ተሟልቶለት የሚገኘውን ቤት እየጎበኘን እንገኛለን። እንደነገርኳችሁ ለመግዛት ለምትፈልጉ በባንክም ይሸጣል። የባንክ ብድር ወስዳችሁ ለምትመጡም ችግር የለውም ተብሏል። ይህ ቤት እንግዲህ ሰርቪስም አለው። አሁን ከመኝታ ቤቶቹ ሶስቱ መኝታ ቤቶች አይተን በቀጥታ ወደ ሰርቪስ አካባቢው ነው የምንጎበኘው። በነገራችን ላይ ውድ ተመልካቾች፣ ይሄ ቤት ከመንገድም ከዋናው አስፋልትም ብዙ አይገባም። አካባቢውም ብዙ ያልተጨናነቀ ነው። መሰረተ ልማቱ የተሟላ አካባቢ ላይ ነው የሚገኘው። ስለዚህ በቪዲዮ አይታችሁት ከወደዳችሁት በአካል ደግሞ መታችሁ ለማየት ባስቀመጥኩላችሁ ስልክ ቁጥር ደውላችሁ እኛን ማግኘት ትችላላችሁ። እስቲ ወደ ቀሪው የቤቱ ጉብኝት አልፋለሁ። የምትመለከቱት ደግሞ ሳሎን ላይ ካለው ኦፕን ኪችን ከሚባለው ሲስተም በተጨማሪ በኪችን በኩል በጓሮ በኩል የሚገኘው መጠነኛ ኪችን ነው። ይህም እንግዲህ ሁለት ኪችን አለው ብለን ልንወስደው እንችላለን። ሳሎኑ ላይም ዘመናዊ ኦፕን ኪችን አይታችኋል።
ሁሉ ነገር እንግዲህ በአሪፍ ነገር የተሰራ እንደሆነ ይታያል። ሰርቪሱ ላይም እነዚህ ይሄን ኪችን አለ፣ ሌሎች ክፍሎችም አሉ። ቀጣይ ክፍሎችን ደግሞ አሳያችኋለሁ። ለምትፈልጉ እንግዲህ ይሄ እዚህ አይነት እዚያው አካባቢ አንድ ላይ በሩ ላይ እንዳያችሁት ሁለት ቤቶች ነው ያሉት። አንዱን ካሳየኋችሁ ይበቃል ብዬ ነው እዚህ ጋር ያሉትን ሁለት ቤቶች ነቻችሁ። አሁን ደግሞ እዚህ አካባቢ የላውንደሪ ቦታ እንደዚሁም ተጨማሪ መታጠቢያ ቤት በውጭ በኩል አለ። ይሄ ቦታ ለዛ አገልግሎት ሊውል ይችላል። በተጨማሪም እንደዚህ ለተለያዩ አገልግሎቶች እንደ በግ ማረጃም ሊሆን ይችላል። እንደዚህ እያደረግን ወደ ፊት ለፊት እንመጣለን። ወደ ተመልካቾቼ በጠቅላላው ይሄ ቤት ለዚህ ቤት ያለኝ ገለጻ ይሄን ይመስላል። ተጨማሪ ደግሞ በአካል ስትገኙ የምናደርግላችሁ ይሆናል። ሊጨር በዚሁ ተሰናበትኩኝ። መልካም ጊዜ።